ሀብታችን በርግጥ ለእንትኑ ለመሬቱ ማዳበሪያችን ነው እንጂ የጨፈጨፍ ነው ስለ ማታ ነው ጥሩ ነው እን የሰራን ይገኛል ጥማቱ ያው ጥሩ ያለማን ነው ምንገኝ ቀበሌያችን አንደ ያስተላልፋል ካስተላልፈ በኋላ ድግም አንጠይቅም እሱ ይታወቃል መጀመሪያችን ሳይሆን አሁን የመጨረሻ ሰዓታችን ስለሆነ ብዙ ያመት ስላስቆጠረ በራሳችን ደግሞ ለእኛ ስለሆነ አንደኛ የመሬት ለማፈር እንጠብቃለን ሁለተኛ እርከናማ ነገሮች ተፈጥሯልን እንተክልባቸው በደም ራሱ ለማፈር ነው የተፈቀደልን